ይሆናል ስለዚህ 29 28ኛ ይሆናል ማለት ነው ግልጽ ነው ስለዚህ ተመሳሳይ ታህት የሌላቸውን ክፍልፋዮች ለመደመር መጀመሪያ ተመሳሳይ እንዲሆኑ እናደርጋለን ተመሳሳይ ታህት ካላቸው ዝም ብለን እንደምራለን ይሄንን ለመስራት አንድ አጭር ዘዴ ማለት እዚህ ጋር የተማርነውን ትምህርት እዚህ ጋር የተከተልነውን ሂደት በአንድ አጭር ዘዴ መስራት እንችላለን እቺ ዘዴ ዘዴዋን ነው እዚህ ጋር መጽፍላችሁ እዚህ ጋር የታችሁ ከሆነ ምንድነው ያደረግነው ሁለት ሰባተኛና 3 አራተኛ የሚባሉ ሁለት የተለያየ ክፍልፋይ ያላቸው የተለያየ ታህት ያላቸው ክፍልፋዮች ነው የደመርነው ሰባትን በምንድነው ያበዛነው ይሄኛው ክፍልፋይ በምንድነው ያበዛነው ሁለት ሰባተኛን በምንድነው ያበዛነው በዚህኛው ታህት ይሄኛው ክፍልፋይ በምንድነው ያበዛነው በዚህኛው ታህት 7 7 ከዛ መልሱ ምን ሆነ 2 ጊዜ 4 8 ሲደመር 3 ጊዜ 7 21 ሲካፈል 7 ጊዜ 4 28 7 ጊዜ 4 28 አንዱ ነው ወሰን 7 ጊዜ 4 ወይም እንደዚህ አልቀና ስንት 7 ጊዜ 4 ወይም እዚህ ጋር 4 ጊዜ 2 አይደል 2 ጊዜ 4 3 ጊዜ 7 አይደል ያደረግነው ከዛ ይሄን ነው 2 ጊዜ 4 ምን አረግነው 8 3 ጊዜ 7ን 21 7 ጊዜ 4ን 28 አረግነና 29 28ኛ በዚህ መልኩ አስቀመጥነው ስለዚህ ይሄንን አጭር ዘዴ ለማድረግ ምንድነው የምናረገው ለምሳሌ ሀ አግድ መስመር ለ ሲደመር መ አግድ መስመር ሰ ቢሆን ምንድነው ያደረግነው ሀን በማን ያበዛነው በዚህ ምሳሌ መሰረት ሀን በማን ያበዛነው ሃን ይሄኛው ክፍልፋይ የዚህኛው ክፍልፋይ ሃን አለ ለአልናታቱን በማን ያበዛ ነው በሰን ያበዛ ነው ስለዚህ እዚህ ምን ሆነ ሀ ሲባዛ ሰ ለ ሲባዛ ሰ ያደረግ ነው ማለት ነው ሲደመር መሰን ደግሞ መ አግድም መስመር ሰን በምንድን ያበዛ ነው የዚህኛው ክፍልፋይ ለአልናታት በዚህኛው ታት ያበዛ ስለዚህ እዚህኛው ታህት ማለት ነው ለ ነው በለ አግድ መስመር ለ ያበዛ ከዛ ምን አደረግን ሀ ሲባዛ ሰ ሲደመር መ ሲባዛ ለ አግድ መስመር ለ ሰ ለ ሰ አንድ አይነት ስለሆነ ለ ሲባዛ ሰ ብለን አስቀምጠን ስለዚህ ባጭሩ ምንድነው እሱ ያደረግነው ማለት ነው እሱ ይሄ ዘዴ በተለይ ፈተና በመትፈተኑበት ጊዜ ረጅም መንገድ እንዳትሄዱና አጭር ዘዴ ተጠቅማችሁ እንድትሰሩ ስለሚያስችላችሁ በደንብ ልታዩት ይሄንን ትምህርትም ደጋግማችሁ ልትከታተሉት መጽሐፋችሁ ላይ ያለውንም ምሳሌ በደንብ ደጋግማችሁ ልታጠኑት ያስፈልጋል ሀ አግድም መስመር ለ ሲደመር መ አግድም መስመር ሰ ካለ ይሄንንም እንደምረው ምን አርገ ነው ሀ ሲባዛ ሰ ሲደመር መ ሲባዛ ለ አግድም መስመር ለ ሲባዛ ሰ ይሆናል ማለት ነው። ይሄንን በዚህ የዚህኛው ክፍልፋይ ማለት ነው ለአሎን በዚህኛው ታት እዚህ ጋር ነው ሀ ሲባዛ ሰ እዚህ ጋር ሲደመር ከዛ መ ሲባዛ ለ ይሄው እዚህ ጋር ከዛ አግድም መስመር ለ ሲባዛ ሰ ለ በቀላሉ እናስቀምጣለን ማለት ነው። ይሄ ዘዴ ነው። ቀደም ደረጃውን ተበቀን አንድ ሁለት ብለን ያየናቸውን አከሄዶች ማለት ተመሳሳይ ታህት ስላልነበራቸው ተመሳሳይ ታህት እንዲኖራቸው የተከተልነውን ሂደት በአጭር ዘዴ በዚህ መልክ መስራት ይቻላል ማለት ነው። በአጭር ዘዴ ለምሳሌ አሁን እዛ ጣጣው ሳንገባ አንድ አምስተኛና አንድ ሁለተኛ ደምሩ ብንባል አሁን ቀደም ረጅም ዘዴ ተከትለን እየሰራነው አይደለ ነገር ግን ያን ዘዴ ትምርቱ ከገባን ዋናው አላማ ምንድነው እሱ ሁለቱ ክፍልፋዮች አንድ አይነት ታህት ስለሌላቸው ዋናው አላማችን አንድ አይነት ታህት እንዲኖራቸው ነው። ያ ዘዴ ግን ረጅም ስለሆነ ደግማችሁ ፊልሙን በማየት መረዳት ይችላልችሁ። አጭሩ ይሄ ዘዴ የምትሰራ በመከተል ግን ባጠረ ጊዜ ውስጥ መልሱን መመለስ ይችላል። የዚህ መልስ ምን ይሆናል? 1 ሲባዛ 2 ሲደመር 1 ሲባዛ 5
ሲካፈል 5 ባዛ 2 አቃለቀ። እዚ አንድ ግዜ 2 ስንት ነው? 2 ነው። አንድ ግዜ 5 ስንት ነው? 5 ነው። 5 ግዜ 2 ስንት ነው? 10 ነው። 2 እና 5 ሲደመር 7 10ኛ ይሆናል ማለት ነው። ባጭሩ እንድትመልሱ ይረዳችኋል ማለት ነው። ግልጽ ነው ተማሪዎች? በጣም ጥሩ። አንድ ሁለት ተጨማሪ መሳሪያዎችን እንዲና መቀነስ፣ ማካፈል፣ ማባዛትን ደግሞ እናያለን። እስካሁን ድረስ በህገኛ ወይም ደግሞ በድብልቅ ባልሆነ ክፍልፋይ ነበር ያየነው። አንድ ምሳሌ በድብልቅ እንይና 2 ሙሉ 3 10ኛ ሲደመር 7 20ኛ። ለምሳሌ እነዚህን ብንደምር እንድነው እናረጋው። በመጀመሪያ በድብልቅ የተሰጠ አረፍተ ነገር በድብልቅ የተሰጠ ክፍልፋይ ካለ መጀመሪያ ማድረግ ያለብን ምንድነው? እሱ ወደ ህገወጥ ይሄን ባለፈው ተብረናል። ይሄ ድብልቅ ክፍልፋይ ስለሆነ ወደ ህገወጥ ክፍልፋይ ማለት ወደ ሀ ለ መልክ መቀየር ያስፈልጋል መጀመሪያ። ስለዚህ ይሄን እንዴት ነበር ምንቀይረው? ታስታውሳላችሁ? አዎ። መጀመሪያ ምናደርገው ምንድነው? ለአሉን ከሙሉ ቁጥር ጋር ታሃቱን ከሙሉ ቁጥር ጋር እናበዛለን። 10 ጊዜ 2 20 20 ሲደመር 3 23 10ኛ ሲደመር 7 20ኛ ይሆናል። ስለዚህ ይሄን ስንደምር ምንድነው ምናደርገው? በቀላሉ የዚህኛውን ለአል 23 ሲባዛ በ20 ሲደመር 7 ሲባዛ በ10 ሲካፈል 10 ሲባዛ በ20 እናደርጋለን ማለት ነው። ከዛ ይሄን ስናበዛ ስንት ነው? 2 ጊዜ 3 6 ይሆናል። 2 ጊዜ 2 4 460 ሲደመር 70 ሲካፈል ለ200 ይሆናል ማለት ነው። 460 እና 70 ሲደመር 0 7 እና 6 13 አንድ አለኝ 5 ይመጣል። 530 ሲካፈል ለ200 ይሆናል ማለት ነው። ስለዚህ በዚህ አስኳላ ልጆን በቤቱ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ ማስተማሪያ ዘዴ።